እግዚአብሔር የተመሰገነ ይሁን ለዘላለም ህይወት ያለው ጌታችን የተመሰገነ ይሁን በዙፋኑ ላይ ይንገስልን እኔ መጣሁት ከወለንጭት ወረዳ ነው ቦሰት ወረዳ ያው እግዚአብሔር ያረጋልኝን ለማመስከር ነው መጣሁት ዚም በጥቻለሁ ከዚህ በፊት ግን ብዙ ነገር አርጎልኛል እና አርብ ቀን ማታ እግዚአብሔር 400 ብር ደግሱ ይላል በዚህ ተደናላችሁ ዘሮቻችሁ ምድናሉ እናንተ ብቻ አይደላችሁ ሜደገሳችሁ ሰው ብቻ አይደላችሁ ማለት አሜን ብዬ ተቀበልኩ እግዚአብሔር መስገን አሁን እንዴት አርገን እንደምወጣ ከቤት ውስጥ ልጅ ያለች እና ያው ክርስቲያን ነሽ ግን ልጆቼ ክርስቲያን ናቸው እግዚአብሔር ሆይ አረ ወደ አንተ ጸሎት አስለምዳቸው ላለው ይሄዳሉ ግን እስከዚህም ናቸው ጌታ ሆይ አልኩና ቀስ አልኩና ሹልክ አልኩና ወጣሁና ልክ 7 ሰዓት አካባቢ ሆኗል ባንክ ቤት ሄድኩ ባንክ ቤት ሄድኩና ያንን 400 ብር ለመደገስ ሄድኩ ሲሄድ ባንክ አስገቢዋ እንትኑ ትምትጠፋው አራት ጊዜ ሶስት ጊዜ ተበላሽቶ ወረቀቱን ምጥፈበት ሰይጣን ሰውን ይፈታተናል በአራተኛው ተስተካከለና ያንን ብር ማለት ላኩ እግዚአብሔር መስገን ትግል ነበር በልጄ ስም ነው ያላኩት ለልጄ ነው ያንን ሁሉ ያረኩት ብዙ ትግል አለባት ከባሏ ጋርም ለማጣላት አጋንንት ብዙ ለፍቷል ልጆቼን እየጠፋለሁ ለመግደልም ትሞክራለች እናንተ ባልተፈጠራችሁ ትላለች አው ተፋጁ ተደባደቡ ብዙ ነገር ሆኑ አረ ጌታ ሆይ አንተ እኮ ትልቅ ነህ ብዙ ነገር ትሰራለህ ብዙ ነገር ታደርጋለህ መጥቼ ማይቻለሁ በቴሌቪዥን ማይቸድኛለሁ ጌታ ሆይ እንግዲህ መላፍ ጠራልኩና ያንን ደግሼ በመጣው ቀን ቃሏ ሁሉ ተሻረ ጋብየር መስገን አው ታጩ ምትጠጠጣውንም ምንም ምትለውንም ቱት አርገችው ወይ እናንተ ልጆች ጌታ እኮ እኔ መጀመሪያ ልጄን በሆዴ ውስጥ ገለ እናንተ ባረከልኝ እግዚአብሔር መስገን ማለት ጀመረች ጌታ ማመስገን ጀመረች ከዛ አሃ ጌታ ሆይ ሰርተሃል አንተ አልኩና ምንም አላልኩም አልተናገርኩም እግዚአብሔር መስገን አልኩ ያ ከጎረቤት የሚዋጋ ውጊያ ባላለ አለ ጣጣለ ከዛ ሽማግሌም ቢያለች ስንት ሰውም ቢያለች ከዛ እግዚአብሔር በክብሩ አስታረቃቸውና አድር ተጣልተውና አድር ነበሩ ከዛ እግዚአብሔር መስገን ዛሬ ልጃቸውን ትምርት ቤት አስገብተው እግዚአብሔር ደርሶ ከናዝሬትም አዲስ አበባ ገብቶ ቤት ተከራይተው እሱም ወደ ስራው እሷም ከልጆቿ ጋር ትምርት ቤት አስገብታ ትኖራለች እግዚአብሔር የተከበረ ይሁን ከጌታ ለምናችሁ ምንም አታጡም ለምኑ እግዚአብሔር የተመሰገነ ጌታ ነው ሃሌሉያ አሜን እግዚአብሔር ተባረከ ይሁን እጆቻችሁን ዘርጉና በጌታ በኢየሱስ ክርስቶስ ስም በሉ አሜን ታምራት በሉ አሜን ይቀጥላል አሜን በኢየሱስ ደም አሜን ተሸፍናችኋል አሜን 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 እግዚአብሔር ይባረክ ጌታ ኢየሱስ ክርስቶስ የተባረከ ይሁን በዚች ላይ በዚህ አሁን ስራ ተምራለች ሶስት አለት ነው ተማረችው በባንክ ቤትም በኢኮኖሚም እና ቃል አውጣላቸው ሁለቱም ስራ የላቸው ባሎቻቸው ነው ስራ አላቸው እግዚአብሔር በኢየሱስ ስም የሥራ በር ይከፈትላቸዋል አሜን አሜን ቃል አውጥቻለሁ ይከፈታል አሜን ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር አምላክ ይባርክዎት ማማ ተባረኩ እግዚአብሔር ታምራት አድርጓል እኔ መቼም ዛሬ አርጅቼ መሬት አላስኩም የእግዚአብሔር ሰው የልጅ እጅ አታሳየ ብዬ ጌታን እየለመንኩ ነው እስኪ ስራ መንገር ክፈትልኝ በቃ ሰርቼ ከሰው ጋር ውዬ ልግባ ማንንም የለብኝ እጆቻችሁን አንሱ እግዚአብሔር ቃል አወጣለሁ እግዚአብሔር ይሰማል አሜን ይሰማልኛል በኢየሱስም የሥራ በር ይከፈትላችኋል አሜን እግዚአብሔር አባት ሆይ የተመለኙት ሁሉ በእጆቻቸው ይግባል አሜን እኚህ ደካማ እናት በኢየሱስ ክርስቶስም በሮች ይከፈቱ አሜን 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 እግዚአብሔር ናመስግኑ እግዚአብሔር አምላክ በሮችን ይከፍታል ማማ ተባረኩልኝ ጌታ ኢየሱስ ይባርክዎት አጨብጭቡላችሁ አሜን ተባረክ አሜን ከባለቤት ጋር ከልጆች ጋር እግዚአብሔር ይባርክ አሜን ምንጊዜም በቴሌቪዥን ሳይ ይባርኩ ነው አሁንም ተባረክ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።